اللهم صلي. ያ የጠየቅነህን ቀላሉን ነገር ካደረክልን ሁሉ ነገር ቀላል ይሆናል። አንተ ሰውች ገና ምንድን ነው የምትፈልጉት ግን? አረ የሰው ጓዳ እየበረበራችሁ ነው። ምንም ሰው አንጎዳም። አሁንም ቢሆን እኔ መመክርህ ብትስማማ ይሻላል። ምንድን ነው የምስማማው እስኪ ንገረኝ። ለአንተ ደግሞ የድካምን ዋጋ ልንከፍል ፈቃደኛ ነን። ምን አለ በይ ጋሼ፣ እኔን ነው ካሸር የሚያደርግ። በምን አወቅ? ከእሱ ጋር ብዙ አመት ስለሰራ ያምነኛላ። ሳይሆን ልጄ ብቻው እንደም ብዬ ነው። ልጄ አረባክሽ ተረጅ። ጠበቃውን እናንተ ታቀርባላችሁ ወይንስ እኔ ልፈልግ? አንተ ፈልገህ ለነገራችን የሚሆን አይነት ሰው አግኝልን አለ ጓደኛ። አንተ የምትማረው ሀገር ላይ የት? ለንደን ነው? ታላቋ ብሪታንያ። ወይ ደግሞ ምን ፊልም ያየነው ነው? ይሄው ምንድነው ዳት? የትምህርት ቤትን ፕሮሰስ ጨርሻለሁ። ለንደን ኦክስፎርድ ዩኒቨርሲቲ። ዳዲ አልፈልግም ብዬ ነበርኩ። ሁሉም ነገር ተመቻችቶልሃል። ለአንድ አመት ያህል እየተዝናናህ ትማርና ማስተርስን ይዘህ ትመለሳለህ። በዛ ላይ ላቲን አሜሪካና ኤዥያ ጉብኝት ይኖርሃል። ዳዲዬ ሁሌም ስለምታስብልኝ አመሰግናለሁ፣ ግን እኔ አልፈልግም። እኔ ከፈለግኩስ? እንዴት ነው ዳድ፣ በጉልበት ልታስገድደኝ ነው እንዴ? ሰው በስንት ስለት ያጣውን ነገር አንተ በቀላሉ ስላገኘው ልትንቀባረርብኝ ትፈልጋለህ እንዴ? ኖ እንደዛ አይደለም። ለምን እንቀባረራል ነው እንጂ እንዴ። ስማ፣ ሰው እኮ እንዳንተ በቦይንግ እና በቢዝነስ ክላስ ሳይሆን የገዛ ህይወቱን ሰውቶ በስንት በረሃና በባህር ላይ ያቋረጠ እኮ ነው የሚሰደደው። እነሱ መስሏቸው ነው ሁሉም ሲደርስበት ነው የሚገባው። ሞገስ፣ ሰው የሚልህን ለምን አትሰማም? ለምንስ እኔን አታከብረኝም? ምን አይነት ጣጣ ነው ዳዲ? እኔ ባልኖር አንተ ብቻ እንደምትቀር አስበዋል። ስለ እኔ ግድ የለም። ስለ እኔ ማድረግ ያለብኝን ስላሰብኩበት አንተ ስለ እኔ ቅንጣት ታህል እንድትጨነቅልኝ አልፈልግም። እንዴት ነው ዳድ ማለት እኔን ሸኝተ ሚስት ለማግባት ፈለግ እንዴ? ምን ምን አልከኝ አንተ? ሚስት ምን ማለት ነው? ሚስት ማግባት? ኦ ኦ ሞገስ፣ አንተም እኔን በሴት ጠረጠርከኝ። አቤት አቶ ተፈሪ። እፈልግሃለሁ ብለኸኝ ነበር። መቼ? ቅድም ከቢሮ ስወጣ ስሬ እያልክ እፈልግሃለሁ ስትለኝ አልነበር? እሱማ አንተ ተቻኩለ ስትሄድ እኔው ራሴ ችግሩን ፈታሁት። ስለ ልጁ ምንም ነገር እንዳልሰማ። እሺ፣ ምንም ያየኸው ነገር የለም? እሺ፣ ምንም የሰማኸው ነገር የለም? እሺ። ደህና ደር። ደህና ደር። Thank you.
ሰላም አልክ አባ? አለሁልሽ የኔ ልጅ። ነይ እንጂ ወዴት ነው? ዛሬ ደግሞ አትስሚኝም እንዴ? ምንድን ነው ውሎሽ እንዴት ነበር ዛሬ? ምንም አይልም። አይዞሽ ቁጭ በያ። ቢጃማ ቀይሬ ልምጣ። እኔ የምለው ፎይታ፣ ምን ነው የከፋሽ ትመስያለሽ? አንተ እያለ ለምን ይከፋኛል? አይዞሽ። እናትሽ አስቀየመችሽ እንዴ? ነገረችህ እንዴ? አይ ደውላልኝ ነበር እኮ። ነገረችህ? ምንድን ነው የምትነግረኝ? አጥብቆ ጠያቂ የእናቱን ሞት ይረዳል እንደሚባለው አንተም ሰዎች የሚሉን ብትሰማ ኖሮ ያክለኛ ነበር። አረ ዳዲ፣ ይሄ ነገር ያሰምመሃል? እኔ እኮ ለቀልናል ያልኩት ዳድ። በቃ ሶሪ ሞገስ። ይሄ ሚስት ምናምን እያልክ የምትቀልድብኝን ነገር ካሁን በኋላ አልፈልግም። እናትህ አንተን ለእኔ ወልዳ ስለሰጠችኝ አመሰግናታለሁ እንጂ ልቤ በሴት የተሰበረ ሰው ስለመሆኔ ከእኔ ውጭ የሚያውቅ አንድም ሰው የለም። ዳዲዬ፣ እሺ እኔስ ባልኖር ስራ ሳይበደልብም? አውቃለሁ አውቃለሁ ሞገስ፣ ግን ብቸኝነቴም ታቅፌ ከአንተ ውጪ ምንም ነገር አልፈልግም ብዬ ይህን ያህል ዓመት የኖርኩት ከምንም በላይ የአንተ ስኬት ይበልጥብኛል ብዬ ግን አልሆነም ሞገስ። ዳዴ፣ እኔ ስኬታማ እንደው የምትፈልግ ከሆነ ምርጫዬን አክብርልኝ። ምርጫን ሲሉ ሰምታል። ቆይ ዳድ፣ ሳልፈልግ እጄ የመማር ፍላጎት የሚኖረኝ ይመስላል? ኮ ሞገስ፣ እኔ ተማር ብዬ ስላልኩ ኖ ዳድ። አንዴ እንዴት ነው ዛሬ አንገናኝም እንዴ? እንዴ ሱዛን፣ ቤት ገባሁ እኮ። ወንድ አይደለህም እንዴ? ምንድን ነው እንደ ዶሮ በጊዜ ቤት የሚከትህ? አይ ያው ልጄ እንዳትል። ባክሽ እንደዛ አትበይ። እና እንደ ፍጥርጥርሽ ሁኚ እያልከኝ ነው? ግዴለሽም አልኩሽ እኮ። ሁሉም ነገር በጊዜ ውስጥ ተካከል። ደግሞ አደርገዋለሁ መኝ። ስትፈልግ ታገኘኛለህ። ምን ታደርግ? ለምን እንደዚህ ትኛለሽ ሱዛን? ካሁን በኋላ እንዳትደውልልኝ እሺ? እንዳትደውል፣ አሳይሃለሁ። እሺ ጎረምሳው፣ እንዴት እያደረገህ ነው? ብድሬን እየመለስኩላችሁ ነው። አላውቅህም ብላችሁ አንቅራችሁ ብትሉኝም እኔ ግን ሰው መሆን ችያለሁ። ኦ ኤምጂ፣ እንደ እናት እቅፍ ድግፍ የምታደርግ አገር ላይ ሆኜ ምን ሆናለሁ ብለህ ነው አጎቴ? ምንም እንደማትሆን ተስፋ አደርጋለሁ። ከዘመድ መሃል ሆኜ ዘመድ እየራበኝ ተጨቁኝ ነው ያደግኩት። ይሄ አባት ተብዬው ደግሞ እንደ አባት እንኳን አንድ ቀን ተንከባክቦኝ አያውቅም። አዎ አልተበደልክም አልልም። አባትህ ለአንተ ጥሩ ሰው አልነበረም። እዚህ ብቻ አይደለም፣ እድል እንኳን ደርሶኝ ያገኘሁትን ዲቪ ተጠቅሜ ብሄድላቸው የአባቴ ቤተሰቦች አንገብግበው መጠጊያ ሰጡኝ። እኔም በዚህና በመሳሰሉት የአባት ድርጊቶች ተበሳጭቼ አንድ እህቴን እናታችሁን ከእሱ ለመለየት ያልፈነቀልኩት ድንጋይ የለም። ታዲያ ተንከባክባ አሁን ሰው ያሰኘችኝ ታላቋ አገር አሜሪካ ስለ እሷ በየሄድኩበት ብመሰክር እንደፈለግኩ ባወራ
سووش سينادردو زاي انديت دس سيلين يال مسلا OMG هاون اتنان تبدلهن اميكس سفي دل كفيتس لمي تبكه متى اندت تتكام بات نا يال كيبو تبوتكو هاون هلون ميافاك رو زمد الناس هون ساتو مكابل من تارقوال جيزيونو فكر بتشاون شبانو كليلة يلا ناو داقو دي سلال لينو هايو الدركي ناو بلانو شكري لم تو درشي بتالو أقول متادف حالا مكرتنا تنشي فتنك أي مسلها أي مسلين OMG انديهم بدعم زغيش جالو God bless America يعني اگر أمريكا من كمانگار انديت منورن دالبين يوت بدم بارغاستم رانيالج هوني تاون يايه مفتن بالب بسات مفتن بلت أدلو يعني اگر أمريكا سمان يالاب تاو ياور راهي الله كتفريقار مهنون أترسا من هيدك مو يدرقي تسوني بعدو ورين ناج آج آتا أرود مشي سلا أمريكا سنناكر اندازي سووش سننادردو ساي انديت دسي ريكال مسلا يا اگرين أمريكا ولتاي كفلقو هالي سماي زي كبره النات كبره منوري مثل بيتن الدل أصال فسته ينج أشكر مهون وردة تنجي كرات عدل قم نقر ما ورات ستشل دول اللي أقوتي انتي أنا كولا جواتا بجينون جين دزين دي كفافة لقار اندي هاي نتركي مركي يلجو جواتا عالوت إشا أقوتي ودا قم نقرون نقبا باكا كجبل إيش؟ وده قد يأتي النمالس كاني من دنا ميتابكو يس كدارن قد يدار مادرس أدار سوال سنت ناسنت كيلومترا قوارد جيمت تاهوتكو لزيادة لمن دي بدام درو دي كاني قار كتقباب باهنا كتنبب اكداتشن بكربو يساقال اكداتشن انتولو جرسن نيمو داقاري ميد فلقالو ينين في اللاغوت السلو إيه تدخ لسكي تاجن بات لنجم إيه تدخو ثايد لسكي تاجن إيه بيت كري كفل اللوب لك هبيت عصو التاهي إيه بيت كري ما كفل كالبت عصرامس كان الفوتال أكرا يوچون دا يوين انديت إيه تساق أكون دا موت أنن دم مقاباباوك مقدس تراجين واكش اشي من بلتات نورالج بلها تاسبه؟ مقدي لمن دنو مالا سو؟ قروس هاري هجي بتأيكم ميل لهم سيلين قراء قباي او تنش رفت لارق بيينو يا رفت قيزيين كان يقار بتاسلف من شك قرالو؟ منم شك قرأي لهم قن ياو قن ستل مالت بيت ساب اشي سدو اللي لمنا تانسا ياو كام بوالا سدو اللي كالا نسا؟ براسي ليلة موسدور مجاتة اياك اتوهنا لشي مقري كاوم بوالا اند زينة نقر نتناقر نيال فلقمش اشي زاري من اقره نقر سلالة انيقا اند تادر فلقالو مشي كالمت تهجمو لموسدور مجاتة اياكينا على رجل بلش يتاكسيون كفل اشي سمع شادي ما توبستين أرى بنات إيه بول بيت عنك تماسك بيان يا مهلن دي ستيني أزيد لسي ذات بات ما تانو إيه ولو نقرأي كسات من أبر يا اللي إيه بيتشانو يهونا عم تاو ستيني أرى بنات بنات يهونا عم تاو من أين تنقر بنات بيتش
مسراو سرا سرا لين ليج من اللي تارك سونا درجيو اسايا የት ነው የምትተዋወቁት ማለት የምንፈልገው ለራሱ ጉዳይ ለደህንነቱ ሰጋ እንዴ እመኔ ምንም ችግር ልንፈጥርበት አንፈልግ فاسيل الناساجي يا ورسوت كفتنيا نبرتاي عندنيا فاسيل يمطابتن تككلنياون كن اند تاساوكن نفلغان لانتا دغمو يديكامن واغالن كفري فقادنيا من نو ياشتنك انا قرال لندي ارا من المال تجنكو لاليتو ملوكو انقل فالتان ياهم ارقد انياني ياشتنك انا قرال سلام نو قولكوش كوي زي مرتو بنبرو ساويو مكناتنا ساويو مان نو عيد اللم كوي ساويو مان نو عيد اللم عيد اللم سلام نو منو مشكر اللم ارقد انيانا او اني نمكو ياشتنك شينو شكر اللم انتا قالكشي كنا المسالين ወይ ማግሪ ሄሎ ሃና ምን ነው በጣዋቱ ደወልሽ ገንዘቡን ይዘሽልኝ እንዴት መጪ ላስተውስሽ ብዬ ነው እኔ ደሞ ፈተና አለ ልትይ መስሎኝ እንዴት እንደደነገጥኩ አማረም የሚባል አስተማሪ ኮንፊደንሳችንን አሳጣን አይደል ድምጹን አጥፍቶ ይኖርና ድንገት ፈተና አለ ሲ የሌለ ነው የሚያስደነግጠው እስከ ዳር ስለዚህ ጉዳይ ጠይቀው ምን ቢላጥሩ ነው ተማሪ ለፈተና ወታደር ለውጊያ ዝግጁ መሆን አለበት አላላትም ስትናገሪ ልክ እሱን ቁጫውን ሽብኝ እኮ በይ ገንዘቡን ትምርት ቤት ለሰው ሰለምሰጠው ሳትረሻውን ነው ቦርሳሽ ከታች እሺ መግዲዬ ቻው ጎረምሳ አንይ ምን እየፈለክሽ ነው? እቃ እዚህ ጋር አስቀምጬ ነበር። እኮ የምን እቃ? ብር፣ የመቅድም ብር። እኔ ጋር ነው።
አምጣ እሺ እኮ ሰጥሻለሁ ኦ ሃኒ እንዴ አይነ ቀልድ አልፈልግም አምጣ ተጠቅሚበታል ሃኒ እውነቴን ነው አዎ እውነቴን ነው ፑል ተጫውተህበት ነው አይደል ሃኒ የሁሉንም ከፑል ጋር ነው ታያይዘዋለሽ ሃኒ ካሽኝ የመጨረሻ ነው ምንጣላ ተጫውተህበት ነው አይደል አዎ እና ቁማር አስበላ እንዴ አንተ ምን ይሻላል ሃኒ እከፍልሻለሁ እኔ የራስህን ብር ጨርሰው ለብለ በሰው ብር እኔ ደም እናርገ እኔ ሳውንስ ምራር ነኝ አለኝ እንዴት ነው ነገር ዛሬ በጣም በጧት ተነሳሽ ሮማን አቤት ምንድነው ነገሩ ቁርስ የለም እንዴ አረ ደርሷል ያንቺ ደርሷል ደሞ አንድ አመት ነው የሚፈጀው ተፈሪሙት ደርሷል ማhallውን ተውና ቁርሱን አፍጥኝው እሺ ምን ይሁንል ሻይ ወይስ ቡና ግዜም አይፈጀውን አንዱን አድርግልኝ እሺ እኔ እናንተን ሰዎች እንዴት አድርገ ግዜ አጠቃቀም እንደማስተምራችሁ አላቅ Hello. Lule. ይዤ መጥቻለሁ። ማንን? ጠበቃው። ደለለኝን? አቶ ላይን ይዘኑ መተናል በላት። አንተ ለምን ረጋትል? ኦኬ። የት ነው ያላችሁት? ቢሮ። ሻይ ቡና ያላችሁ ጠብቁኝ መጣሁ። እሺ እንጠብቅሻለን። እንጠብቅሻለን? ቆይ ከቤት ተነስተህ እዚህ እስከምትደርስ ድረስ ምን ልንጠብቃት ነው? ምን ችግር አለ በመኪና አይደል እንዴ መጣው? ይልቁኑ ሻይ ቡና ያልን እንጠብቃት። ሻሻ ሻ ሻይ እሷ እስክትመጣ ምን ያህል ሻይ ልንጠጣ ነው? ይልቁንስ ይቅርታ አድርጉልኝና እሷ እስከምትመጣ ቀዝቃዛ ነገር እየጠጣ ብንጠብቃት አይሻልም? እባካችሁ ተከተሉ። ምን ለማድረግ ነው ያሰብሽ? ወጣ ብዬ አንዳንድ ነገሮችን ልስራ ብዬ ነው። ሚስጥር ነው? ምንድን ነው ሚስጥር ማለት? አንዳንድ ነገሮች ብለሽ ስታድብሰብሽ ታዲያ ሌላ ምን ልበል? እስኬን ትምህርት ቤት አደርሳትና ባንክ ደርሼ ጠበቃውን ላናግረው ነው ያሰብኩት። ማንን? ደለለኝን። ከደለለኝ ሌላ ጠበቃ አለን? ግን ስለምንድን ነው የምታነጋግሪው? ያው የሱዛና ቀጠሮ እየደረሰ ስለሆነ የመልስ መልሱን እንዴት እንዳደረገ ላናግረው። እኔ አነጋግሬዋለሁ። መቼ? ምን ነው? ምን አስደነግጠሽ? አይ ምን ያስደነግጠኛል? እናንተ ሰው የምትሰሙ ቢሆን ኖሮ ነገሩ በጣም ቀላል ነው። ምንድን ነው ምን ሰማው? ሱዛናን መርጫው መንገድ በጣም ቀላል ነው። ምን ነው ከፋሽ? አሁን እኔ ከፋኝ አልኩ ወጣኝ። ነገር መብላቱን ተይና ማይናገረውን ቢልሽ በሰላም አውለኝ ነው። ጠቅጠቂ አንቺ ምን አለብሽ? እኔ ደግሞ ማታ ስትጸቃኝ እኮ። ይቅርታ የኔ ቆንጆ። ታዲያ ምን ችግር አለ? አሁን እንገናኛል። እኔም ደስ ይለኝ ነበር ግን አልሽ። ልታገኝ አልፈለግሽም እንዴ? ክላስ መግባት አለብኝ። ቆይ ለእኔ ሲሆን ነው በክላስ የምታሳብቢው? አይደለም አብቶሽ፣ የሆነ አማር የሚባል አስተማሪ አለ፣ ደስ ባለው ሰዓት ነው የሚሰጥነው። ለዛ ብዬ ነው። እንደዛ ከሆነ ከመግባትሽ በፊት 10 ደቂቃ ስሚኝ ፕሊዝ። እሺ 10 ደቂቃ ብቻ። ኦ ማይ ጋሽ ምን ማለትሽ ነው? እስከ ከሰለጠነ ሀገር ለመጣ ሰው ስለ ጊዜ አጠቃቀም ልትነግሪ? እሺ በቃ አሁን እንውጣሽ እንዳታስረፍድብኝ። እሺ እሺ እሺ። እልልታ
ቤዛ። አቤት። ከዛሬ ጀምሮ የካሸርነቱን ስራ አንቺ ነሽ የምትሰሪው። ካሸሪ? አዎ። ምን ነው? መስተንግዶ ማን ይሰራል? ሌላ ሰው እንፈልጋለና። እኔ ግን የሚከብዳት ይመስለኝ። ምኑ? ቆይ ጋሼ፣ ካሸሪነት ቀላል ስራ አደረከው እንዴ? ሂሳብ ይጎልባትና በኋላ ባዶን ይቀር? ከዛሬ ጀምሮ በቦኖ ስለምንሰራ ስራው አይከብዳትም። እሺ፣ ከዚህ በፊት ካሸሪነት ሰርታ ታውቃለች? ቤቱንና ስራውን በደንብ ታውቀዋለች። ሰራችም አልሰራችም አያስቸግራትም። ይከብድሻል እንዴ ቤዛ? አይ አይከብደኝም። አይ እንዴ፣ ገንዘብ ተቀብሎ መልስ መመለስ ፊደል ለቆጠረ ሰው ደግሞ ምኑ ነው? ያው ጋሼ፣ እኔ ግን ስለሚፈጠረው ችግር አያገባኝ። ምን ይፈጠራል? ሰብር፣ በሆነ ባልሆነው አትጨነቅ። ተው እንጂ ጋሼ፣ ይህ ግሮሰሪ አንድ ነገር ቢሆንስ? ምን ይሆናል? ምን ማለት ነው? እኔ አላሳዝን? እሺ ሂድ፣ ውድቃለሁ። አይዞ፣ ግድ የለህም። አይዞ። በጣም ትገርማለሽ። እኛ በባህር በበረሃ ታርደን ተፈንክተን ከዚህ ሀገር እንወጣለን እንላለን፣ እዚህ እቀራለሁ ትላለህ እንዴ? በመምጣት ደስ ቢለኝም ከነገ ከዛሬ ትሄዳለህ ብዬ ነበር የማስበው። ጭራሽ እዚህ እቀራለሁ ትላለህ እንዴ? ምን? እሺ ምን አለ? ምን አለ እዚህ? ይህንንም ዳድኔ ነገረክ? ባዳ ነው እንዴ ሰማ ብለህ ነው? ኧረ እኔ አልወጣኝም። ይኸውልህ ዳጊ፣ እኔ ቢከፋኝም ብደሰትም ከሀገሬ መውጣት እንደማልፈልግ ነግሬያለሁ። ሶ ከዚህ ሀሳቤ ማለት ነው አንድ ሰው ዝንፍ እንዲያደርገኝ አልፈልግም። ብቀበርም ሀገሬ ላይ መቀበር ነው የምፈልገው። አንተ የእስከ ዳር ፎንቃ እስካልወጣልህ ድረስ በአፈሳም ቢሆን ከዚህ ሀገር አትወጣም። ሆ እንዴ፣ ምን አለ እኔ እኮ የሆነ ነገር ኖሮ ቢሆን። እሺ ነገረኛ፣ አሳምነኛ። እንዴ ዳጊ፣ ምን እንዴ? ያ የገጨሁት ልጅ አይደል እንዴ? እባክህ፣ አይደለም ተመሳስሎብህ ነው። አንተ ሞቶ ተገንዞ ሰማንያ የተደገሰለት ልጅ ነው ትላለህ እንዴ? አረ ዳጊ፣ ሙት አልተመሳሰለብህ፣ እሱ ራሱ ነው። አንተ ከመጀምሮ ነው የሞተ ሰው የማይክል ዘፈን አደረግከው እንዴ? እንዴ አረ በእናትህ ሞ፣ ያማሃል እንዴ? እሱ ራሱ ነው። አረ በእናትህ ሞ። እሺ ወዴት ልትሄድ ነው? ሂጂ ይዘዋለሁ። ይዘውስ? ይዤማ ፖሊስ ጣቢያ ነው የምወስደው። ያማሃል እንዴ? በግድ ሰሩ ልትላቸው ነው ፖሊስ ጣቢያ ሄደህ? ለምንድን ነው የምታሰረው? የተፈጠረው ነገር በሙሉ ነግራቸዋለሁ። ከዛ እነዛ ማፊያዎች ይለቃቅ፣ እንዲያውም ያስሩልኛል። አይሆንም፣ አይሆንም። ይኸውልህ ሞ፣ አሳ ጎርጓሪ ዘንዶ ያወጣል እንዳይሆንም፣ አርፈህ ብትቀመጥ ይሻላል። ቢያንስ እጄ ላናግረው። ምን ብለህ ነው የምታናግረው? ለምን አልሞትክም ልትለው ነው? ልጁ ራሱ ነው እያልኩ እኮ ነው። እባክህ ልጁ ልታስመልጠኝ ሞ፣ ይልቅስ እያዋራኝ ልታስመልጠኝ ነው ልጁ? አረ እባክህ እሱ አይደለም። እሱ ራሱ ነው እያልኩ አለ። ይኸውልህ ያው ጸጉሮ ነታይም እንዴ። ይሄ ጉዳይ ምን ያህል ሰላም እረፍት እንደነሰኝ አታውቅም አንተ ሞ። ምንም እኮ የተጨበጠ ማስረጃ እኮ የለም። በዛ ላይ በመከራ የጀነጀና ሴት የሙት መንፈስ መጣ ብላ ስትሩት ደስ ይላል አይደብርም? ወንድ ልጅ አይደለ? ዮፕ ቴዶ። ሄሎ፣ ፈልጌ ነበር። የት ነህ? አንድ ቦታ። መገናኘት አንችልም? መገናኘት አንችልም እያልኩ ሳይሆን አለ አይደል፣ ዘና እያልኩኝ ነው። ሀብትሽ፣ በጣም ሲሪየስ ለሆነ ጉዳይ ነው የምፈልገው። ኦኤምጂ፣ ታዲያ ምንድን ነው የሚሻለው? እኔም እኮ ለዚህ ነው በአስቸኳይ ላገኘ ያልኩ። ኦ፣ እንደዛ ከሆነማ ተገናኝተን መነጋገር አለብን። የት ነው የምንገናኘው? የመሆንበትን ቦታ ደውዬ እነግርሃለሁ። እሺ። ቴዶ፣ የታሸገ ውሃ ግዛላትና እልልታ አፍልታ ፍሪጅ ውስጥ ትክተትልኝ። እሺ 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 እሺ። ምን ነው በረከት? ምን ነው ቤት ከረምክ ማለት ይሄን ያህል ያስቆጣል እንዴ? አያገባም። ይሄን ያህል የሚያስቆጣ ንግግር የተናገርኩ አይመስለኝም።
በማያገባ ቦታ እንዳትገባ ያስጠነቀቅኩ መሰለኝ። አንድ ሰው ሌላውን ሰው ለማስጠንቀቅ ህጋዊ ባለቤትነት ሊኖረው ይገባል። ምን? እኔ እኮ የቤታችሁ ተከራይ እንጂ ታናሽ ወንድም ወይም ሚስትህ እንዳልሆንኩኝ ልታውቅ ይገባል። አትፈላሰፍብኝ። ዓለማችን በፍልስፍና የተሞላች መሆኗን ልታውቅ ይገባል። አንተ ከሰሙ በጣም ብዙ ታወራለህ። ትምህርቱን ማቆምን ሰምተናል። ስራውንም ታውቀው እንዴ? ስራው መቶይን ማን ነገረ? አሁን ለዚህ ምን ነገር ያስፈልገዋል? ንቃይ። እኔስ ንቃይ ነኝ። አንተ አለ አይደል እንዴ ዝም ብለህ ይበቀልክ? ብቃይ። ምንድን ነው እንዴ? ተረጋጋ እንጂ አስደነገጥከኝ እኮ። በእናት እዚህ አንዱ ለክፎ የሚወጥቼ እኮ እና ፈሪያ ዛው ጣጣ እንጂ ላመጣ ሻሬ። በእናት በእናት ዝም በለኝ። ሞ ልጁን መንገድ ላይ ተመለከተው ያልከኝ ነው? የሆነች ልጅን አንቆ ደረቱን ገልብጦ እየሄደ አልተገጣጠሙ? አስደንጋጭ ነገር ነው እየነገርከኝ ያለው። አስደንጋጭ ብላ ሳነስከው። እኔ ባልኖር ኖሮ እኮ ይዞት ለፖሊስ ሰጥቶት እኛም ያልቀልን ነበር። ሊይዘው ሞክሮ ነበር እና እኔ ነኝ ቀበጣጥሬ ሌላ ሰው ነው ብዬ የተረጋጋው። ግን በጣም ተጠራጥሯል። ቆይ ግን እሱ ያመዋል? ጤነኛ አይደለም? እንዴት ስራውን ይረሳል? እንዴት ደረቱን ገልብጦ በየመንገዱ ይሄዳል? እንዴት አይጠነቀቅም? እንዴት ኮፍያ አያደርግም? ስህተት ነው። ስህተት አይፈቀድም። ዳሪዮስ ነው ሲል የሰማሁት። ያልኳችሁ ጠበቃ እሱን አቶ ህላዊ ይባላል። ለእሷ እንጂ ለእኛ እንኳን ያን ያህል አስተዋውቀህናል። ስለ ክፍያው የተነጋገርነውን ነገር ሁሉን ነገር ተስማምቶ ሱዛና እንኳን ያን ያህል ክፍያ እኮ ግድ የላት። ልክ ነው። ከክፍያው በፊት ግን ስለ ስራው ስኬታማነት ብናወራ ደስ ይለኛል። አዎ በለው። ወደ ዋናው ጉዳያችን ስንገባ ቀጣይ ስራችን የሚሆነው ምንድን ነው? ወደ ስራ መግባት ነዋ። እንዴት ነው ወደ ስራ የምንገባው? ውል ትዋዋላላችሁ፣ ውክልና ትሰጪዋለሽ። አይ እሱ እንኳን የሰላሳ ደቂቃ ጉዳይ ነው። ያን ያህል ሁሉ ነገር ለአንተ ቀላል ነው አይደል? ሰላሳ ደቂቃ ብለህ ቀለል ልታደርገዋለህ እንዴ? ወደ አብይ ጉዳያችን ስንገባ ስለ ጉዳዮቹ በደንብ አስረድቼዋለሁ። ከአንቺ መስማት የሚፈልገው ነገር ደግሞ አለ። ምንድን ነው? አንዳንድ ጥያቄዎችን ይጠይቅሻል፣ መልስ ትመልሽለታለሽ። ምንም ችግር እኮ የለም። እየተጠየቀችው እሷ አሁን አንተ ምን ያቅለበልባል? እሷ አንተ ማንን ነው እሷ ያልከው? ክፉ ነገር የተናገርኩ አይመስለኝ። ተናግረሃል ተናግረሃል፣ እሷ ብላ። ዝም በሉ። ላስወጣችሁ። ምን እየሰራ ነው ሆኒባል? ዋና ስራ እኮ ብድር መጠየቅ እየሆነ ነው። ትንሽ ችግር ገጥሞኝ ነው። ይሄ በተከታታይ ለሶስተኛ ጊዜ መሆኑ ነው አይደለም? አልፈቅድልህም። እባክህ አቶ ተፈሪ፣ ከፍተኛ ችግሩ ስላለው ገንዘብ ያስፈልገኛል። ምንድን ነው የገጠመ ችግር? የግል ጉዳይ ስለሆነ ባልነግረ ደስ ይለኛል። እሺ፣ ምን ያህል ገንዘብ ነው የምትፈልገው? ማመልከቻው ላይ ገልጨዋለሁ። ጥሩ፣ ባላምንበትም ብድሩን እፈቅድልሃለሁ። ግን ይህ የሚሆነው የማዘህን ትንሽዬ ስራ ልትፈጽምልኝ ስትስማማ ነው። እስማማለሁ። ከመስማማትህ በፊት ስለ ስራው ምንነት መጠየቅ አይቀድምም? የአለቃን ትእዛዝ ምንድን ነው ብሎ መጠየቁ ተገቢ አይደለም ብዬ ስላሰብኩ ነው። ታንክ ዩ። ስራው በግል ማለትም ከቢሮ ውጭ የምትፈጽምልኝም ሊሆን ይችላል። ኧረ ችግር የለም አቶ ተፈሪ፣ ማንኛውንም አይነት ስራ አዘዘኝ እፈጽምልሃለሁ። ስራ አይደል እንዴ? ብራቮ አኒባል። መታዘዝ ከመስዋዕትነት ይበልጣል። ልክ ነው። እነሆ በጠየቀው መሰረት ብድሩ ተፈቅዶልሃል። ጊዜው ሲደርስ ስለ ስራው ምንነት እነግርሃለሁ። እሺ፣ አመሰግናለሁ።
የፈረምኩልህ አዝኜልህ ሳይሆን ጀርባህ ላይ ተፈናጥጬ እንደ ልቤ ልጋልበ መሆኑን ባወቅ። ሄሎ አንዬ፣ የት ነሽ? እቤት። ገንዘቡ ላገኝ ነው። ላገኝ ነው ወይስ አግኝቻለሁ ነው? አይ ያው በቃ እንዳገኘው ቁጠረው። እሺ፣ እና ታዲያ ቤት አምጣልኛ። ማታ ይዤልሽ ብመጣስ? ደህ አንዬ፣ መቅደስ ባስቸኳይ ነው የምፈልገው። እንዴ እሷ ደግሞ እንደዚህ ምን ያስቸኩላታል? ኧረ በገዛ ገንዘቧ። አሁን ይሄ ገንዘብ ሆኖ ነው አንዬ? ሰው ቀጥራለች መሰለኝ። አሁን ራሱ ደውላ እንዴት እንደጨቀጨቀችኝ ብታውቅ። ታዲያ እንዴት ይሻላልሽ? በእናትህ አንዬ፣ ሮጥ ብለህ አቀብለኛ። እኛ መስሪያ ቤት ጀርባ ያለው ካፌ መተሽ ብትጠብቂኝስ? ወይኔ ያኒ ክፋት፣ እዛ ድረስ ልመጣ? ምን ችግር አለው አንዬ? በቃ እሺ፣ መጣው። በቃ እንደ ድርሽ ደውይልኝና ወጥቼ አቀብልሻለሁ። እሺ እሺ። ምንድን ነው ማስረዳው? እንደነገርኩ የእናታችን ማዳም ማሪያ ቬንጆቴ እዚህ ሀገር የምትገኝ ብቸኛ የስጋ ዘመድ እሷ ናት። ገብቶኛል። ግን ወራሽነቷን ማረጋገጥ የለባትም? አዎ አረጋግጣለች። ወራሽነትሽን አላረጋገጥሽም እንዴ? አረጋግጫለሁ። ግለሰቧ ንብረቱን አውርሰዋል ከተባለ እስካሁን ለምን ለወራሾች አልተላለፈም? አክስቴ አውርሳለች የተባለው ባሻጥር ስለሆነ ነው። እኔ በቅርብ ሁኔታው እንደማውቀው ነግሬያለሁ። ንብረቱን ወደ ወራሾች ለማሸጋገር ፍርድ ቤት ለማረጋገጥ አንደኛው ወራሽ ሀገር ውስጥ ባለመኖሩ ያገዳቸው። ብዙ አሻጥር እኮ እየተሰራ ነው ያለው። አልገባችሁም? ምን አለ አንተ ዝም ብትል። አልልም አልልም። በተለይ የተፈሪ የሚባለው ማድረግ ያለበትን ሁሉ እያደረገ እኮ ነው ያለው። አሁን ንብረቱ የሚተዳደረው በተፈሪ እጅ ነው ብላችሁኛል? አዎ። በጉልበት ይዞት ማዳም ማሪያ ቬንጆቴ ህይወቷ ሲያልፍ ንብረቱ እጁ ላይ ስለነበረና እስካሁን የሚጠይቀው አካል ስላልቀረበ ንብረቱን እየተጠቀመበት ይገኛል። ተፈሪ ማለት እኮ በንብረቱም ሆነ በትምህርት ቤቱ ላይ ቅንጣት ማዘዝ የማይችል ተራ ግለሰብ፣ ተራ ሰው ማለት ነው። ልክ ነው። በሬ አርሳል አህያ ምርቱን ያፍሳል አሉ። ምን አልክ ሰብር? እኔ ግን የሚያሳዝነኝ እዚህ ቤቱ ሰርቼ እንዳልሰራው መሆኔ ነው። በጣም የሚያሳዝነኝ። አይዞ ስሜ፣ ካሁን በኋላ አይዞ እንዳትኝ። እሺ እሺ አልልህም። ደግሞ ንገረኝ ካልሲ ከገንዘብ ጋር የተነካካ ስራ ለአንቺም ጥሩ አይደለም። ቢቀርብሽ ይሻል። እዚህ ቤት እስካለው ድረስ የተሰጠኝን ስራ መስራት እንዳለብኝ ይሰማኛል። ሀሳብሽ ጥሩ ቢሆንም ድርጊትሽ ግን ጥሩ አይደል። እሺ ምን ማድረግ አለብኝ? ይህንን ቀላል ጥያቄ ትጠይቅኛልሽ? ቀላል ከሆነ ንገረኛ። አልሰራም ማለት ነው? አልሰራም። አዎ። ከስራ ቢያሰናብቱኝስ? ያሰናብቱሻ። ሌላ ትፈልጊያለሻ? እድሜና ጤና እስካለኝ ጉልበት እስካለኝ ስራ ፈልጌ አላጣም ስትያል ነበር እንዴ? ብልም ያላግባብ ስራዬን መልቀቅ ግን አልፈልግም። ነው እኔ የምልህ ሰብር፣ ካሸሪ በመሆኑ ቅር ተሰኝታል እንዴ? ለምን ቅር ይለኝ? ለምን ይለኛል? እኔ ግን ሳይህ ቅር ያለህ ነው የምትመስለው። አይደለም ካሸሪ፣ ለምን የግሮሰሩ ባለቤት አትሆኝ? እኔ ምን አገባኝ? ትሰማኛለህ አቶ ወላዊ? አሁን ቀደም በተነጋገርነው መሰረት እሷ በውርስ ይገባኛል ተቃውማ ንብረቱ ሳይሸሽ ባፋጣኝ ፍርድ ቤቱ የውርስ አጣሪ በፍርድ ቤት እንዲቋቋም ተደርጎ ንብረቱን እንዲረከብ ማድረግ ይገባል። እርግጠኛ ነኝ ሴትየዋ ተናዘዋል ብለኸኛል። ውርሱን ለወራሾች እንድናስረክብ አደራ ተቀብለናል የሚሉም ሰዎች አሉ። ወራሾች በቁጥር ስንት ናቸው? ሁለት። አዎ፣ ፋሲልና እስከዳር ይባላሉ። ፋሲል አሜሪካን ሀገር ነው የሚኖረው፣ እስከዳር ደግሞ እዚህ ነው ያለችው። እንዲሁ በቃ ከቦይፍሬንዷ ጋር ጎዳና ለጎዳና እንዲሁ ስትንጦለጦል አያታለሁ። አይደለም ሉሌ? አላውቅም። ታውቃለህ ታውቃለህ። ግን እርግጥ ነው? ምኑ? ወራሽ መሆናቸው ይባላል እንጂ እኔ ያረጋገጥኩት ነቁት ነገር የለም። እኔም የኑዛዜ ሰነዱን ለማየት ሞክሬ ነበር። አንደኛው አደራ ተቀባይ ሰነዱን ወደ ውጭ ይዞት እንደሄደ ነው። ቢሆንም ግን በጋዜጣ አሳውጀው የወራሽነታቸውን መብት ሊያረጋግጡ እንደሆነ ሰምቻለሁ። ሰነዱን ይዞ የሄደው አድማሱ ይባላል። እዛ ወደ ስዊድን ነው ምናምን፣ እዛ ነው የሚኖረው አሉ እና
የሆነ ትምርት ሊማር ነው አሉ ይሄዶ ግን ይመስለኛል ግብርና ነው አይደል አላውቅም እኮ ግብርና ነው አደራ ተቀባዮቹ እስካሁን ለምን ለወራሾች አላስረከቡ ፋሲል የሚባለው አንደኛ ወራሽ አገር ውስጥ ስለሌለ መሰለኝ እውነቷን ነው የስጋ ዘመድ እዚህ ያለች ማን ምን ስለሆነ ነው እሱም ይወስ አንተ ለምን ዝም አትል አልልም ጭራሽ አትተንፈስ ይችላልከኝ ነው እንዴ እነሱ እስኪነጋገሩ ድረስ እንኳን ዝም ብትል ምን አለበት ሁለታችሁም ከቢሮዬ ውጡልኝ ውጡልኝ አው እሺ እሺ ቀጣዩ ውይይታችን ምንድነው የሚሆነው አንተ ነህ ይሄን ሁሉ ነገር ያደረከው ቆይ ሉሌ አንተ ሱዛን ስራው ሲሳካ ህይወታችንን ሊቀይር የሚችል ጥቅም እንደምናገኝ የነገረችን ረሳው እናት በለኝ ኒኮ እንዲሳካ እንጂ ሌላ አይደለም ታዳ እንዲ በመንቀልቀል ነው እንደሚሳካው አይደለም እኔኮ ያጥበኝ ያህል አጽዋጾ ላድርግ ላበርክት ብዬ እንጂ ሌላ አይደለም ስማ ሱዛና ሰው ስላለ ነው እንጂ ታገዘች በጣም ተናዳባለች ሱዛና ቆይ ግን ወዴት ነው ራስን ደጅ ምታስወጣው ባንተ ራስህ ተንጨርጭራለች ለማንኛውም ግን አንተ ለመረጋጋት ሞከርሽ እንዴ ቆይ ሉሌ አንተ ሃሎ ሃይ ኬፍ የት ናችሁ ፑል ቤት ናይስ ማን አለ ሁሉም አሉ በቃ መጣው እሺ